የጻድቃን ከተማ ሆነች መንግሥት አምላክ ይፈጠርካትለወን ገኖች በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ሰበር መረጃ ይህ መረጃ ከዛሬ አይለፍ ውዴ ቤተሰቦች ወደ ቅዱስ ሲኖዶስ አስደንጋይ ደብዳቤ ራሳቸውን ዓለም አቀፍ የትግራይ ኦርቶዶክስ ተዋህዶ ቤተ ክርስቲያን ማኅበረ ካህናት ብለው ከሚጠሩት ማኅበር ተልኳል ይህ በእኛ ዘመን መሆኑ እጅግ ያሳዝናል አስደንጋጩ ብሎም እጅግ አሳዛኙ ደብዳቤ ምን ይሆን የሚለው ይህን ለታሪክ ማድመት ስለሚገባን በጥሞና ትከታተሉን ዘንድ ደግሞ ግብዣችን ነው በሌላ መረጃ ደግሞ ታላቅ አዋጅ ለሶስት ቀን ታውጇል አዋጁ ምንድን ነው የትኔ የሚለውን እንመለከታለን አብራችሁን ቆዩ ሰላም ይኑረን ተስፋን አንጣ እንደ መርሃ ግብር ተከታታዮች እንደምን ሰነበታችው እግዚአብሔር ሰላም ከሁላችን ጋር ይሁን ከላዮዳነሳናቸው አንገብጋቢ ጉዳዮች እንለፍ ሰናይ ቆይታ ሰብስክራይብ በማድረግ ቤተሰብ ይሁኑ ጊዜ ቲዩብ በቅድሚያም ለአገራችን ትግራይ ሰላሟን ስጣት ህዝቧን ሰራይቷን ጠብቅልን ይህ ሰሞነኛው የትግራይ ካህናት ጸሎተ ቅዳሴ ነው እነኚ የሃይማኖት አባቶች ለአገልግሎት የበቁትም ሆነ አገልግሎት የሚሰጡት በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ስር ቢሆንም ከፈጣሪ ጋር ያላቸው ግንኙነት ትግራይ በሚሏት ምናባዊ ሽራፊ አገር ስም አድርገውታል በአውሮፓ አውስትራሊያ በአሜሪካ አጉረ ስብከቶችና አገረ ስብከቶች በየደረጃ የሚያገለግሉ አባቶች አገልግሎት አሰጣጣቸውን ሁሉ ወደ ትግርኛ እየቀየሩት ይገኛሉ በእርግጥ ይህ ከትግራይ ተወላጆች ውጭ ያሉትን አይመለከትም በተለይ አማርኛን ቤተ መቅደስ ውስጥ እንዳይገባ አውግዘውታል ፍርድ ቤቶችን ጨምሮ በአሜሪካ የመንግሥት ተቋማት የሥራ ቋንቋ የሆነው አማርኛም ይገጥሙታል በሰሜን አሜሪካ እናት ቤተ ክርስቲያን የማታውቀው ማኅበረ ካህናት ዘትግራይ አሜሪካ የሚባል ቡድን ተመስርቶ እንቅስቃሴ እያደረገ ነው አስደንጋጩንም መግለጫ ወደ ቅዱስ ሲኖዶ ሴላከውም ይህ ማኅበር ይገኝበታል ሴራው ጥልፍልፍ ያለ ነው ነኝን የሚረዷቸውና የሚደግፏቸው የማንጠብቃቸው አካላት ናቸው ምናልባትም ጊዜ ሲፈቅድ ሴራውን የምንተነትነው ቢሆንም አካሄዱ ግን አስፈሬ ፖለቲካ ቁማር እየሆነ መጥቷል በመሃል ቤት ደግሞ እናት ቤተ ክርስቲያንን ሰላሟን ይነሷታል እንደሚታወቀው ከሁለት ሲኖዶስ ወደ አንድ ሲኖዶስ የመጣን ቢሆንም አሁንም ሌላ ሲኖዶስ መፍጠር ሌላኛው አላማቸው ነው ደብዳቤውም ይህን ቁልጭ አድርጎ ያሳየናል ለታሪክ ይቀመጥ ዘንድ ግን የተላከውን ደብዳቤ አንድ በአንድ እናንብበው ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ዋና ጽፈት ቤት ጉዳዩ ከኢትዮጵያ ቅዱስ ሲኖዶስ ጋር የነበረንን ግንኙነት ስለ ይመለከታል በስማብ ወወልዶ መንፈስ ቅዱስ አህዱ አምላክ አሜን ከሁሉም አስቀድመን በሉል እግዚአብሔር ስም መንፈሳዊ ሰላምታችንን እናቀርባለን በማለት ደብዳቤው ጉዳዩን ይጀምራል በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾ መባት ለመንጋ ሁሉና ለራሳችሁ ተጠንቀቁ የሐዋርያት ሥራ ምዕራፍ ከቁጥር 28 በረሰ ጉዳዩ እንደተገለጸው የዚህ ደብዳቤ ዋና ዓላማ ባሳለፍነ አንድ ዓመት የውስጥና የውጭ ጥፋት ኃይሎች ተባብረው በትግራይ ህዝብ ላይ በሃይማኖት አባቶቹ በጥንታያን ገዳማትና አድባራት እንዲሁም ቅርሶቹ ጭፍጨፋና ማውደም ሲያከናውኑ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ቅዱስ ሲኖዶስ ኦርቶዶክሳዊ ኃላፊነቱና ስነ ምግባር ባፈነገጠ መልኩ የጥፋቱ ተባባሪና አስፈጻሚ ሆኖ ስላገኘ ነውና በውጭም በውስጥም አገር የምንገኝ ማህበረ ካህናትና ምዕመናን ላቀረብነው ጥያቄና ተማጽኖ በጊዜ መልስ ስላልተሰጠበት እኛ በውጭ አገር የምንገኝ የትግራይ ዓለም አቀፍ ማኅበረ ካህናት ዘ ኦርቶዶክስ ተዋዶ ቤተ ክርስቲያን አባቶች በትግራይ ከሕዝባቸው ጋር መከራ እየተቀበሉና ሕዝባቸውን እያጽናኑ ያሉ ብፅዋን ሊቃነ ጳጳሳትና ካህናት እያደረጉት ያለውን መንፈሳዊ ተጋሎ እያደነቅንና ተማጽኗቸውን በሙሉ ልብ እየደገፍን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ የነበረንን ግንኙነት ተገፍተንና ተገደን ያቋረጥን መሆናችንን ስለ መግለጽ ይመለከታል ይህን ታላቅና ታሪካዊ ውሳኔ ስንወስን በስሜትና በወቅታዊ ሁኔታ ተገፋፍተን ሳይሆን ታሪካዊ ዳራዎች ስላሉትና በአንደኛ ጴጥሮስ ምዕራፍ አምስት ከቁጥር 2 እስከ አራት እንደ ተገለጸው በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎ በመመኘት ሳይሆን ጎብኙት ለመንጋው ምሳሌ ሆኑ እንጂ ማኅበሮቻችሁን ባኃይል አትግዙ የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ የሚለውን ቅዱስ ቃል ዘንግተው ህዝባችንን በመጠበቅ ፈንታ ለጨካኞች አሳልፈው በመስጠታቸውና አሰናክሎ ሃይማኖቱ እንዲጠላ የሚያደርጉ የክርስቲያናዊ አካሄዶች ከጊዜ ወደ ጊዜ እየበረቱ በመምጣታቸው ነው ታሪክን ወደ ኋላ መለስ ብለን ስንመለከት በ14ተኛው መቶ ክፍለ ዘመን መባቻ በቅድስ ቤተ ክርስቲያናችን የተነሱ ስርዓተ እንኩስናን በማጽናት ትልቅ አስተዋጽኦ ያበረከቱት ጻድቁ አባታችን አቡነ ዮስጣቴዎስ በቤተ መንግሥትና በቤተ ክህነት የነበረን ያልተቀደሰ ጋ ብቻ በመቃወማቸው ከአገር እንዲሰደዱና ስማቸው በቤተ ክርስቲያኒቱ እንዳይጎላ መደረጉ እንዲሁም በ 15 መቶ ክፍለ ዘመን የተነሱ የብርሃን ጮራ የፈነጠቁ ደቂቀ ስጢፋኖሳውያን ለእግዚአብሔር እንጂ ለንጉሥ አንሰግድም በማለታቸው ለማርያም አንሰግድም አሉ በሚል የውሸት ክስ አፍንጫዎቻቸውንና ምላሶቻቸውን በመቁረጥ በጆሮቸው ላይ የተቆላ ትኩስ ሽንብራ በመክተት በሴት መነኮሳያት ደቂቀ ስጢፋኖሳውያን ማኅፀን የጋለ ብረትና ናፍን በመክተት በማሰቃየት በድንጋይም ቶግረው እንዲገደሉና ወደ ገደል እንዲጣሉ በማድረግ በዓለም ላይ ወደ ሌለሽ የጭካኔ እርምጃዎች ተወስዶባቸው እንዲገደሉና እንዲጠፉ ታሪካቸው እንዲጠለሽ ተደርጓል መሰል ድርጊቶች ከዘመን ዘመን እየተሸጋገሩ መጥተው በቅርብ ጊዜያትን በተጋሩ የሃይማኖት መሪዎችና ምዕመናን ያልተገባ የስም ጠልሸት ማሳደድና ግድያ እየተደረገ ይገኛል የዚህ ቅጥያ ባሳለፍናቸው ሶስት አስርት ዓመታት የመንግሥትና የግል ሚዲያዎች የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በአገልጌዎችና በቅድስ ቤተ ክርስቲያናችን ስር የሚተዳደሩ በስም መንፈሳውያን በግብር ግን ፖለቲካዊ አጀንዳ ያነገቡ ማኅበራት በወደ ምሕረቱና በሚያሰራጯቸው የህትመት ውጤቶች የከፈቱት የጥላቻ ዘመቻ ፍሬያ ፍርቶ በ208 ዓ አገሬ ብለው በመላው አገሪቱ በተለይም ደግሞ በአማራ ክልል የሚኖሩ ተጋሩ ላይ አይደለም ክርስቲያን አሕዛብም የማይፈጽሙት አሰቃቂ ግፎች ተፈጽሞባቸዋል ለምሳሌ ትግራይ ተወላጆች የአብነት መምህራንና የቆሎ ተማሪዎች በቤተ ክርስቲያን አጸድ ውስጥ እንደ እባብ ጭንቅላታቸው ተቀጥቅጠው ተገድለዋል የቀሩትንም እንዲሰደዱ ተደርጓል በሺዎች የሚቆጠሩ ኦርቶዶክሳውያን ተጋሩ ሕይወታቸውን አጥተዋል ለዘመናት ከኖሩበት ቀያቸውም ተፈናቅለዋል ሀብት ንብረታቸው ወድሟል የትግራይን ህዝብ ከሌሎች ክልሎች የሚያገናኙ መንገዶችም ተዘግተዋል ኢንቨስተሮች ወደ ትግራይ እንዳይጓዙና የተጀመሩ መሠረተ ልማቶች እንዲቆሙም ተደርጓል በጀት ተከልክሏል የአንበጣ መንጋና የኮቪድ-19 ወረርሽን ሲያጋጥምም መከላከያ ቁሳቁሶች እንዳይደርስ ተከልክሏል ይሁሉ ሲሆን በሌሎች አካባቢዎች ችግሮች ሲደርሱ ለማውገዝና ድጋፍ ለማሰባሰብ የሚበረታው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ በትግራይ ህዝብ ላይ የደረሰውን ግፍ ላፍታም ቢሆን ሲያውግዝ የተፈናቀሉትን ሲያጽናናም ሆነ ድጋፍ ሲያደርግ አልተስተዋለም የትግራይ ሃይማኖት አባቶችም ከአይናት ምዕመናን ካርቁ ሀሳቢነታቸው የቅርባይነታቸው እንዲሁም ለአገርና ለቤተ ክርስቲያን አንድነት ካላቸው ቀናይነት የተነሳ ከላይ የተጠቀሱ ችግሮችም ሆነ የቅዱስ ሲኖዶስ ዝምታ ይስተካከል በማለት በትዕግሥት ይጠብቁ ቆይተዋል ይሁን እንጂ የፌዴራል መንግሥት ጥቅምት 24 ዓም ህግ ሕግ ለማስከበር በሚል ሰንካላ ምክንያት የኢትዮጵያን ሰራዊት የኤርትራና የሶማሊያን ሰራዊቶች የአማራ ልዩ ኃይልን ሚሊሻንና ፋኑን የዩናይትድ አረብ ኤሜሬት ድሮኖችን አቀናይቶ 95 የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አማኝ በሆነው በትግራይ ህዝብ ላይ ታሪክ ይቅር የማይለው በክህደትና በጭካኔ የታጀበ የዘር ማጥፋት አዋይ ሲያውጅ መንፈሳዊ ተቋም የሆነችው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ለሰላምና ለእርቅ እንዲሁም ለማኅበራዊ ፍትህ መቆም ሲገባትና ድርጊቱን አውገዛ በሰላም እንዲፈታ በመጠየቅ ፈንታ ዳር 8 2013 ዓ ም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሲኖዶስ አባላት በመንግስት ሚዲያዎች ቀርበው እጃቸውን በደረታቸው አስደግፈው ለዘር ማጥፋቱ አዋጅ ቡራኬ ሰጥተዋል ሞራላዊና ነዋያዊ ገዛም አድርገዋል አጋርነታቸውንም ገልጸዋል ብለው ሌሎችንም ክሶች በመግለጫቸው አሳከው እንደዚህ ብለው በመጨረሻም ደብዳቤያቸውን ዘግተዋል ከላይ ከብዙ በጥቂቱ የተጠቀሱት ግፎች ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መሪዎችና ተልኮች ያፈነገጡ አካሄዶች በመሆናቸው በትግራይ ህዝብ ዘንድ ትልቅ የመከዳ ስሜት ከመፍጠሩም በላይ ከቤተ ክርስቲያናቸው እንዲነጠሉ አባቶችን እንዳያምኑ በማድረግ ህዝባችን አለሁት እግዚአብሔርን እንዲጠራጠርና ሃይማኖት አልባ እንዲሆን የሚያደርጉ ስለሆነ ብሎም ሃይማኖታችንን ህሉና ስለሚፈታተን እኛ በውጭ የምንገኝ ዓለም አቀፍ ማኅበረ ካህናት ትግራይ ዘኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆቻችን በረኞቻቸው ኃላፊነት መጉደል መበተን ስለሌለባቸውና ሃይማኖታቸውን ጠብቀው እንዲኖሩና በቅዱስ ሲኖዶስ ድሏዊና የክርስቲያናዊ አካሄዶችን ምዕመናንን ከመበተን ለማደን ክህነታዊ ግዴታ ስላለብን ይህንን ኃላፊነት ለመወጣት ያስችለን ዘንድ የራሳችንን አማራጭ ለመውሰድ ተገደናል ስለሆንም ቀደመ ውሳኔያችንን በማጽናት ከኢትዮጵያ ቅዱስ ሲኖዶስ ጋር የነበረንን ማንኛውንም ግንኙነት ያቋረጠን መሆኑን በአጽኖት እንገልጻለን ወስባት ለእግዚአብሔር መላከ ገነት ቆሞ ሳባ ጽጌ ገነት ኪዳን ወልድ አበመንበር ይለናል መግለጫው ውዴ ቤተሰቦች የመግለጫው ጸሐፊዎች እነማን እንደሆኑ መረዳት አያዳግተንም ሆኖም ከነኚህ ክስተቶች ሁሉ መረዳት የሚቻለው ቤተክርስቲያንን ለማፈራረስ ያለፈው መንግስት ያደራጃቸው ፖለቲካዊ መዋቅሮች በደብሮቹ መኖራቸው ነው ስለ እነዚህ መዋቅሮች ጠይጣ ፍንታ ዘዝ ግባተ መሬቱ በመፈጸሙ የሚያደርጉት ቅጣምባሩ ጠፍቷቸዋል በአንድ ጀንበር የእርሱንል እውን ለማድረግ ሲቃዡ ሚስተዋላሉ እንደ ወጣቶች የፍቅር ደብዳቤ በስሜት የሚሞነ ጫጭሯቸው ደብዳቤዎችና እንደ ቁማርተኛ ስብስብ በየስርቻ የሚያቧድኗቸው ማኅበር ተብዬዎችም የቅዠቱ ውጤቶች ናቸው ሁላችንም ግን ስለ ቤተ ክርስቲያናችን ነግተን እንጠብቅ ወደ ሌላኛው መረጃ ስናልፍ ደግሞ ታላቅ አዋጅ ለሶስት ቀን ታውጇል ይህም አዋጅ በሰሜን ሸው አገረ ስብከት ለሶስት ቀናት የሚካሄደው ጸሎተ ምህላ በትናንትና መጀመሩ ተገልጿል በሰሜን ሸው አገረ ስብከት ለሶስት ቀናት የሚካሄደው ጸሎተ ምህላ በብፁ ቡነ ቀለሜንጦሴ የሰሜን ሸው ስብከትና በጠቅላይ ቤተ ክነት የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀጳጳስ መሪነት በትናንትና እውለት መጀመሩን አቡ ሲስ ሚዲያ ዘግቧል ብፁዕነታቸው በጸሎተ ምህላው ለተሳተፉ ምዕመናን ባስተላለፉት ቃለ በረከት ጸሎት የሰው ልጆች በግላቸው በማኅበራዊ ችግራቸውና በአገራቸው ፈተና ሲገጥማቸው ፈተናውን የሚሻገሩበት ድልዲ ሲሆን በደስታ ጊዜም አምላካችንን የምናመሰግንበት መሳሪያችን ነው ብለዋል ወደ ፈተና እንዳትገቡ ጠቅታችሁ ጸልዩ ሲለ አምላካችን በነገረን ያው ቃል መሠረት የቀደመ በደላችንን አታስብብን አቤቱ ይቅርታን ጨርነትን ፈጥኖ ይደረግልን አቤቱ ንጹ ልብን ፍጠርልን የቀናው መንፈስ በውስጣችን አድስልን ብለን ልንጸል ይገባልን ብለዋል ጸሎተ ምህላው በደብረ ብርሃን ከተማ አጼ ዘረ ያዕቆብ አደባባይ በትናንትና ሁለት የተጀመረ ሲሆን በዚሁም ቦታ እስከ ታሳ ሰባት ቀን ድረስ መካሄዱ እንደሚቀጥል ተገልጿል እንደሚታወቀው ከዚሁ ጋር ተያይዞ ጸሎት በሦስት ክፍል ይከፈላል ጸሎት አኮቴት ጸሎተ ምህላ ጸሎት አሰብቆት ተብሎ ጸሎት አኮቴት ማለት እግዚአብሔርን ከሁሉም አስቀድሞ ስለተደረገልን ነገር በማመስገን የሚጀመር ጸሎት ነው ይህም አይነት ጸሎት የቅዱስ ባስሌዮስን የምስጋና ጸሎት የመሰለ ነው ለእኛ በጎ ነገርን ያደረገ የቅርባ እግዚአብሔር አምላካችንን እናመሰግነዋለን ይልና ምክንያቱንም ሲገልጥ ጠብቆናልና አቅርቦናልና ወደ እርሱም ተቀብሎናልና እስከዚችም ሰዓት አድርሶናልና ይለናል ይህ ጸሎት የምስጋና ጸሎት ወይንም ደግሞ ጸሎት አኩቴት ይባላል ቅዱስ ጳውሎስም በመልእክቱ ላይ ነገር ግን በሁሉም ነገር ጸልዩ ማልዱም እያመሰገናችሁም ልመናችሁን ለእግዚአብሔር ግለጡ ይለናል ዳግመኛም ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ጸጋ ዞትር እግዚአብሔርን አመሰግነዋለሁ ብሎ ከመለመን አስቀድሞ እግዚአብሔርን ማመስገን አስፈላጊ መሆኑን አስተምሮናል በዚህ መሰረት ሰው የተደረገለትን በጎ ነገር ሁሉ በማሰብ ፈጣሪውን ማመስገን ከማመስገንም ቀጥሎ የሚያስፈልገውን ከፈጣሪ መለመን አስፈላጊ ነው ይህ ምስጋና ጸሎት ጸሎት አኮቴት ብዙ አባቶች እናቶች ተጠቅመውበታል ለምሳሌ ያህል ዘካርያስንና ኤልሳቤጥን መመልከት እንችላለን ቅድስ ኤልሳቤጥ እግዚአብሔር ያደረገላትን በጎ ነገር ስትመሰክር እግዚአብሔር በዚህ ወራት ከሰው ስድቤን ያርግ ዘንድ በጎበኘን ጊዜ እንዲያደረገልኝ ብላለች የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ላይ እግዚአብሔር ጎበኘኝ ብላ ቸርነቱን አደረገልኝም በማለት የተደረገላትን መልካም ስጦታ ዮሐንስን መጽነሷን ገልጣ አመስግናለች። ዘካርያስም እንዲሁ አመስግኗል ያን ጊዜም አፉ ተከፈተ አንደበቱም ተናገረ እግዚአብሔርንም አመሰገነ እንዲል የሉቃስ ወንጌል ምዕራፍ 1 ከቁጥር 65 ከዚህ ጊዜ አደረስከኝ ከደዌ የፈወስከኝ ዮሐንስን የሰጠህኝ ብሎ ፈጣሪውን አመስግኗል በመቀጠልም ይቅር ያለን ለወገኖቹም ድህነትን ያደረገ የእስራኤል አምላክ እግዚአብሔር ይመስገን ከባሪያው ከዳዊት ቤት የምንድንበትን ቀንድ አስነሳልን የሉቃስ ወንጌል ምዕራፍ 1 68 በዘካርያ ጸሎት ውስጥ ምስጋናውን አስቀድሞ ትንቢቱን አስከትሎ እናገኘዋለን በዚህም ምስጋናውና ትንቢቱ አምላክ ለእኛ ያደረገው የቤዛነቱን ስራ በመግለጥ ሲያመሰግን እንመለከታለን ሁለተኛ የጸሎት አይነት ደግሞ ጸሎተ ምህላ ነው ጸሎተ ምህላ ስለ ፈውሰ ህሙማን ስለ አገርና ስለ ነገስታት ስለ ጳጳሳት ካህናት ዲያቁናት ምእመናን ቸነፈር ጦርነት ረሃብ ድርቅ ወይንም ሌላ አስጊ ነገር በሆነ ጊዜ በብዛት በማኅበር የሚጸለይ ጸሎት ነው የምህላ ጸሎት ሲጸለይ በእስራኤል ነፈር በተነሳ ጊዜ አሮን በሽተኞችን በአንድ ወገን ጤነኞችን በአንድ ወገን አድርጎ የክህነት ልብሱን ለብሶ ማጠን ተወርቁን ይዞ በራሴ ማልክላቸውን አብርሃምን ይስሐቅን ያዕቆብን አስበ የወገኖችን አጢአት ይቅርበል ብሎ እንደ ጸልየላቸው አይነት ነው ዛሬም ካህናት ከጠቀስናቸው አስጊ ነገሮች ማንኛውም በአገር ላይ ቢመጣ ወደ ሀገር እንዳይገባ ገብቶም ቢሆን ደግሞ ከፍ ያለ ጉዳት እንዳያመጣ የክህነት ልብስ ለብሰው ማጠንቱን ይዘው ስለ ማርያም መስቀል አቅርበው ማኅበረ ክርስቲያንን ሰብስበው ኢየሱስ ክርስቶስን ስለ እኛ ከድንግል ማርያም መወለድን ስለ እኛ መሰቀል መሞትን አስበ የሕዝብን ኃጢአት ይቅርበል ከማት ወደ ምህረት ተመለስ እያሉ በምህል ላይ ጸልያሉ የምህላ ጸሎት ማትን መክሰፍትን ይመልሳል ጦርን ቸነፈርን ያስታግሳል መሰረቱም ይህ ነውና ይህ ጸሎት በሰላም ጊዜ ሰላሙ ዘላቂ እንዲሁን በጦርነት ጊዜ ለመከላከያነት ዋና መሣሪያ ነው ስለዚህም ማጥብቀን ልንከተለው ይገባል የምህላ ጸሎት ነገስታት ከዙፋናቸው ወርደው ወንድ ሙሽራ ሴት ሙሽራ ከጫጉላቸው ከመጋረጃቸው ለምግብ የደረሱ ልጆች ከምግብ ለምግብ ያልደረሱ ከጡት ተከልክለው ህዝቡሉ ምንጣፍ ለብሰው አመድነስንስ የሚጸልዩት ከፍተኛ ጸሎት ነው ጸሎተ ምህላ ሶስተኛው ጸሎት ደግሞ ጸሎታ አሰብቆት ይባላል ይህ ጸሎት አንድ ሰው ስለሚፈልገው ነገር ቦታ ለይቶ ሱበይ ገብቶ የሚጸልየው ጸሎት ነው ጸሎት በተለይ ጣመ በቀመሱ በተባቶ በምናኔ በገዳም በሚኖሩ አበው ዘንድ የተለመደን የሚደረግ ጸሎት ነው ወጣንያን እግዚአብሔርን ጠይቀው አድርግ አታድርግ የሚል መልስን አይጠብቁም ፍጹማን አባቶች ግን እግዚአብሔርን ጠይቀው አድርግ ወይንም አታድርግ የሚል ፈቃደ እግዚአብሔርን ሳይቀበሉ የሚያደርጉት ነገር የለምና ቦታ ጊዜ ወስነው ፈቃደ እግዚአብሔርን ይጠይቃሉ ይህ ጸሎት ጸሎት አስተብቆት ይባላል ይህም ማለት መላልሶ ደጋግሞ ያለ ረፍት ደከመኝ ሰለቼን ሳይሉ የሚደረግ ጸሎት ነው ለምሳሌ ትልቁ መቀርስ አለምን ዞሮ ለመጎብኘት ለተከታታይ አምስት ዓመታት እግዚአብሔርን ከለመነ በኋላ እየዞረ መካነ ቅዱሳንን እንዲጎበኝ ከእግዚአብሔር ፈቃድ አግኝቷል በዚህም ከእርሱ ከገድል በትሩፋቱ የሚበልጡ መናንያንን በማግኘቱ መነኮሳትም አነርሱ እንጂ እኔ ምንድነኝ እያለ ራሱን እየወቀሰ እንደተመለሰ በመጽሐፈ መነኮሳት ተጽፎ እናገኛለን በቤተ ክርስቲያናችን መሰበቆ የሚባል የጸሎት ክፍል አለ ይህ ጸሎት በካህናት አባቶቻችን ስለ ሙታን ስለ ህያዋን ስለ ነገሳት ስለ ጳጳሳት ስለ ንውሰ ክርስቲያን ስለ ምዕመናን መባ ስለሚያቀርቡ ስለ ነጋዴያን ስለ ዝናብ ስለ ወንዞች የሚጸለይ ትልቅ ቦታ የሚሰጠው የጸሎት ክፍል ነው እነዚህ ጸሎታት ታዲያ በሰቂ ለህሊና በአንቃዶ ወይንም አይንን ወደ እግዚአብሔር በማንሳት መጸለይ ዋጋ የሚያሰጥ ከሰይጣን ወጥመድ የሚታደግ ህይወትን የሚያስተካክል ከእግዚአብሔር ጋር የሚያሳርቅ አጋንንትን የሚያርቅ አይለ እግዚአብሔርን ለሚጸልይ የሚያስታጥቅ መላእክትን የሚያስመስል ነው እኛም ሰውነታችንን ከበደል ልቡናችንን ከቂም ከበቀል እንዲሁም ከተንኩል ንጹሕ አድርገን ብንጸልይ እንጠቀማለን ጸሎታችን ተሰሚ ልመናችንና ጩኸታችንም ግዳጅ ፈጻሚ ይሆናል የአባቶቻችንን ጸሎት የተቀበለ እግዚአብሔር አምላካችን ጸሎታችንን ይቀበልልን ይቆየን ወስባት ለእግዚአብሔር ሀብትእና ብረት ተድላኖኖናት መንግሥትንብጫለማል ትና